Sobia y ñamre, cambiano misteru, porque aún ya suena, abshir chava balu, ya, ya te llamre que dan, ojo, ya te llamre que dan. Suit wala nahi aayi us suit kya ala suit ala wala ka ala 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 We realize this could get dangerous. Let it go, dogs, let's go. Now the dog's coming. Well, we're not sure what's going on here, but the roo has the dog. Now look at this. ያራዳ ልጆች ዜና ቢያነቡ አስባል ኢቲቪ ላይ ግስጥ ብሎ ሱፉን ምናምን አይደለም የሚጨሰው ባላቶሉን ይቆረጣል ምንድነው ብራውኑን ይቀባና ማለት ነው ያ ሀገር ምርሽ ምናምን ነገር ታቱ ምናምን እዚህ ጋር ፒስ ላቭ ምናምን ይሏል ዲር ማማ ይፈረደበት የሸቤ ጥቅስ ምናምን ተነቀሶ ምናምን በቦዲ ከች ይላል ኢቲቪ ላይ ዛሬ ያራዳ ልጆች አራት ሰዓት ሆኗል እኔ ሰዓት ነው አልሹፍኩትም አረ ዲፕሎማሲያችን ይልለቂት እየገባ ነው ጭራሽ ደሞ ጀሬስካ ማለት ነው ቱርክ ሄዶ በትበት ሲል ከሰቢንጎሪያ ጋር ብላም ነይ አላለም ያዛ ጁምበይል ደሞ እዛ ውስጥ ያለ ዲፕሎማ ከና አልተመቹትም እና ጦር መሳሪያ ካልሆነ ዛሬ ልማት ሲባል ወይ ልማት አረ የለም ባሉ አየረኛ አድዋ ላይ ምናምን የለም ሚጀሬስ ምን ነው እና የጃፓኑ ደግሞ ፕሬዚዳንት ጂ8 ውስጥ ግቡ ሲባሉ ኧረ እኛ ቪ8 ውስጥ ረሚንገባ ፋራ ፈልጋል ዜናው በዚህ አልቋል አሁን አባታችሁ ከእናንተ ጋር የለም የለም እሺ አባታችሁን ምን ሲሰራ ያለው ሹፌር አው ነበር ሹፌር ነው እናትን ጥሎት ሄዷል በነገራችን ላይ እናትን ጥርሷን ያማታል አው አው ግብን ሄደች አኪም በኔ ሄደች ኢየሱስ ማን ነው? ጌታ ነው። ኢየሱስ ማን ነው? ጌታ ነው። እስከ ተዘጋጁ እሺ። በነገራችን ላይ ምንድነው ጭንቅላትህ? ያማሃል? ያዞረኛል። ያዞረሃል? አዎ። መንፈሱ ነው ዛሬ ተመታ። አሜን። እሺ።
አዲስ አበባ ያለች መሰረፍና እሺ አንድ ሷ ሌሎቹ ደግሞ ተበታት ነው ነው ያሉት የናተ እህቶች ሁላችሁም ተነሱ ደንዳሽውን እንጨፍር እሺ ዲዛይን ቢሻማታ እሪ ዲዛይን ኢራማታ ደንዳ ደንዳሽው እሩ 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 ተራማኖ አጫፎ ሲዴ መሳን Chandi za drega, kita suga sana Ia no dretto via poi se di basana Le tristo Prank call ila. Mettenal. Hello. Hello. Abir. Hello ragata salam ndo. Abir masken. Ah tachagarku. ለሌት ለሌት የራቁት መንፈስ አስቸገረኝ 8 ሰዓት ስልክ አስቀሶኝ ይዞኝ ይሮጣል ምን ላርግ ሄሎ ታጫናኩኝ ለሌት መንፈስ እየመጣ አስቸገረኝ ነውንዴ አው ባካ አንተ ላንተና ለሌት 8 ሰዓት መጥቶ ከተኛውበት ይዞኝ ይሮጣል አዛ በኋላ አሁን የሆነ ተራራ ላይ ወስዶኝ ነው ይጥሎኝ ነው የት ነህ አንተ ምን ይሻላል ምን እንደምሻለኝ እስቲ ንገረኝ በጌታ ስም በእና ተቸገርኩ ሸሞ ነው
እስንቴን ግሪሽ ያሳመ ያማር ፍሪ ማይበላ ሁሉ ወዳጅ ማይሆኑ ሽንቱ በሳቅሽ አትፊ እትላታ ታብሪ ባመልሽ እነይ ብሏት መለይ እነይ ብሏት የዋናት ስትፋንድልያት ሰሆምና ሲከዳ ሳያዝና መረዋት መንገዷ እንዲቀና ሚስትሯን አጋርዛኝ አካፍላኝ እልቧን ግበና ታሳዝነኛለች ሲጎዳት ብቸኛ መሆኗ ደሞ የሚገርመው ሁሉ ሰው ማመኗ መውደዷ ፈጣሪ ጠብቃት ዙሪያዋን ሹኖ መንገዷ ስግሪዳ ናት ስግሪዳ ስግሪዳ ናት ስግሪዳ ስግሪዳ ናት ስግሪዳ አልወድማ ይትወድ ካሚዳ እየጥራዋ ታሰማኝም እየነገርኳት ልቤን እንቱ መንገድ ሽሙ ነው እስንቴን እንግሪሽ ያሳቤን ያማር ፍሬማ ይበላ ሁሉ ወዳጅ ማይሆኑ ሽንቱ በሳቅሽ አትጥፊ እትላታ ታብሪ ባመልሽ እናይ በሏት መለይ እናይ በሏት የዋናት ስቴፋን ድልያት ሰሆምናት ሲከዳሳ ያዝና መራዋት መንገዷ እንዲቀና ከአንድ ሙላ ሶስቴ እናይ ብዬ ያልብን ነግራት መልሳ መላንሳ ልጅቷም ሁልጊዜ ንዛው ናት ሳቅናም ጨዋታ ሲያምርላት ንድሏም ሆነና ፈጣሪም ኮነናት አይ ጊዜ ጊዜዋ መትመሟ ስግሪዳ ናት ስግሪዳ ስግሪዳ ናት ስግሪዳ እናመሰግናለን።